ያለው የእስልምና እምነት ተከታዮች ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ በሰላም አደረሰን። ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ እንደምን ሰነበታችሁ ለመላው የእስልምና እምነት ተከታዮች ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ በሰላም አደረሰን። ኢድ ሙባረክ። ረቢ ሰሊ አላ ኑር አልሃዲ ኑር አልከውን አልሙስጠፋ ሙሐመድ ረቢ ሰሊ አላ ኑር አለይኩም ሙሐመድ ያ ነብይ አልከሪም ሙሐመድ يا رؤوف الرحيم محمد خير الخلق بدرا متمم بالله خوز بيدي محمد يا سيدي سيدي محمد يا منتهى مرادي ውድ ቤተሰቦቻችን በእስልምና እምነት ተከታዮች ዘንድ ይህ አልኢድ አልፈጥር በዓል ልዩ ቦታ የሚሰጠው በዓል ነው። ይህም በዓል በመቻቻል አብሮ መብላትና አብሮ በመጠጣት የምናሳልፍበት በዓል ነው። ያ ሰይዲ ሰይዲ ሙሐመዲ ማይከማ ሰንዳጃው ሀራልፈቂ ያ ሰይዲ። በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ውድ የእስልምና እምነት ተከታዮች እኛ የክርስትና እምነት ተከታዮች ከእናንተ ጋር በዓሉን አብረን ለማሳለፍ ዝግጅታችንን ጨርሰናል። ከእናንተ ጋር ማዕድ ልንቋረስ ደስታችሁን ልንካፈልና ማዕዳችንን ልንጋራ። ውድ ቤተሰቦቻችን ውድ የናጋ ሚዲያ ቤተሰቦች በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን እናጋ ሚዲያ መልካም ምኞትን ይገልጻል። እናጋ ሚዲያ ለመላው የእስልምና እምነት ተከታዮች በዓሉ የሰላም የፍቅር የመቻቻል አብሮ የሚሆን እንዲሆንላችሁ ምኞቱ ነው። ውድ የእስልምና እምነት ተከታዮቻችን በዓላችሁ ኢትዮጵያ ሰላም የምትሆንበት ሰላሟ የሚሰፍርበት ጥሩ አስተሳሰብ የሚፈራበት ወጣቶች ሰላም የሚሆኑበትና ንጹህ አገርን የሚፈጥሩበት እንዲሁም አብረን ማዕድ የምንጋራበት እና ኢትዮጵያም ሰላም የምትሆንበት ሰላሟን የምናሰፍርበት በዓል እንዲሆን ምኞቴ ነው። ውድ ቤተሰቦቻችን ይህ በዓል ለየት የሚያደርገው አብሮ የመብላት በዓል ቀድም እንዳልኳችሁ በእስልምና እምነት ተከታዮች ዘንድ ደግሞ ልዩ ቦታ የሚሰጠው በዓል ነው። ኢድ አልፈጥር በዓል ለየት የሚያደርገው አብሮ የሚበላበት ነው፣ አብሮ የሚጠጣበት ነው፣ ቆንጆ ጊዜ የምናሳልፍበት ነው። ምክንያቱም ያለንን የምንካፈልበት ነው፣ ያላችሁንም የሚያካፍሉበት ነው። ለስ የሚለው ነገር ደግሞ ሌላው እምነት ተከታዮችም ከነሱ ጋር ማዕድ ይጋራል፣ አብሮ ያፈጥራል፣ ደስ ይላል። የዘንድሮ በዓል ደግሞ ለየት የሚያደርገው የኦርቶዶክስ እምነት ተከታዮችም የእስልምና እምነት ተከታዮችም አንድ ላይ ጾማቸውን ያዙት፣ ይህም ለየት ያደርጋል። ኢትዮጵያንም እግዚአብሔር እያያትም እንደሆነ ማየት እንችላለን። ውድ ቤተሰቦቻችን ፈጣሪ ኢትዮጵያን እንዲህ እየጎበኛን ነው። እኛም ለፈጣሪ ጸሎታችንን እያደረስን ክርስትናውም በጸሎቱ የእስልምና ተከታዩ ዱዓ እያደረገ ኢትዮጵያን ሰላም ያደርጋል። እኛም ወጣቶችም በሰላም ገብተን በሰላም ልንወጣም የእናንተ ጸሎት ያስፈልገናል። ይህ በዓልም ጸሎት የሚታስቡበትና ለእኛም ብሩህ ምኞት የምትመኙበት ይሁንል። ውድ ቤተሰቦቻችን እናጋ ሚዲያ ለመላው የእስልምና ተከታዮች በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ በሰላም አደረሰን እያልን ኢድ ሙባረክ እንላለን። ይህ ሚዲያ ለብዙዎች እንደስ ላይክ፣ ሼር፣ ሰብስክራይብ በማድረግ አጋርነቱን ይግለጹ። በጣም እንወዳቻለን፣ በጣም እናከብራቻለን። መልካም በዓል፣ መልካም ቆይታ። صلي على نور الهادي نور الكون المصطفى محمد ربي صلي على نور الهادي عليكم محمد يا نبي الكريم محمد يا رؤوف الرحيم محمد خير الخلق بدرا متمم بالله خوز بيدي محمد يا سيدي سيدي محمد يا منتهى مرادي محمد ታሙራዲ ቀጥሮ ልሞተም ጭላይ ገልሰው ዘማይ ምን መዲ አያስከም ታያስኩ ማያስከዲ ሲኖት ሲሞተም ተሙታየሙ ቢላሂ ኹስ ቢአዲ ሙሐመዲ መልካ መልካ ለጀበ ኮናቹ አይዘካ ከፍት ነው ልቡም ተጁ ሲሰትጁ ያይናችን ኑር አለማቱ ሹሙ
አግሩ ሱኛ ሰይድ ካንቱ ማዲ ወቤ ሰሊ አላ ኑር አልሃዲ ወሃል ከውን ሙስጠፋ ማዲ ከሙላው ፊት ባሳል ተመራጩ ሳይለያዩ ሚያስጌጡ ማያጋጩ ተቋ በስቶ እስካልታየ በላጩ እሳቸው ዘንድ አንድ ነው ትኩሩም ናችሁ አይደፈርስም የሱ የፍርምንቹ አርጉን እጁም ይጠጡ ካንቱ ሐውዲ የሙንተሃ ሙራዲ ሙሐመዲ ያሰይዲ ሰነዲ ሙሐመዲ የአላህ ጸጋ ያደለ ሽልማቲ አለን ብዬ የሚኮራባት ወረቴ ደስታ ሳቄ አፍያ መዳኒቴ ምስጢራንቱ መሸሸጊያ ይቤቴ ማይቀመስ እንደ ጀውሃር አልፈርድ የሰይዲ ሰይዲ ሙሐመዲ ማይቀመስ እንደ ጀውሃር አልፈርድ የሰይዲ